የፍቅር ጥግ ውቤ ቀኑ ቢነጉድ ቢመሽም ቢነጋ ይህ ልቤ ይኖራል ስላንቺ ያወጋ ስምሽ በውብ ለዛ አይጠፋም ከአፌ እስካለው ይኖራል ጠረንሽ ከቅፌ እስትንፋስ ነሽ ለእኔ የሕይወት ትርታ ባንቺ መኖር ልኬት ልቤ የሚመታ ለሰው ብታይ ቆሜ ገሎኛል ናፍቆቱ በተስፋ ውስጥ ሆኜ አንቺን መጓጓቱ እባክሽ ነይልኝ ይለምልም ሕይወቴ ባንድ ጣራ እንኑር ይሳካ ምኞቴ አሁን ተዋህዷል ፍቅርሽ በደም ስሬ አሁን ላለሁበት ባንቺውናል መኖሬ መቼ ነው የኔ ዓለም ፍቅሬ የማገኝሽ ያለምንም ገደብ ዘወትር የማይሽ የፍቅር ጥግ ሆነሽ የእውነት ምሳሌ ትርጉም ነሽ ለቃሉ ተጠሪ ነሽ ሁሌ